እህቴ ጠንቋይ ብትሄድና እሷን ይጠብቅ በሚል ሁኔታ ነው የሄድኩት። በቃ አሁን ሲገባኝ ሰይጣን ሆን ብሎ እኔን አታክ ለማድረግ የተጠቀመበት ዘዴ ነው ብዬ አስባለሁ። ጭራሽ ወደ ንግዱ ዓለም የቀረብን ነበርን። ሰይጣን በጣም ብልጥ አይደለም። እኔን መልቀቅ አይገባውም ነበር። የሌለህን ደግ ነው የምትሆነው። ቃሙ ነው በቃ ይምጣላችሁ ነው። የፈለገ አንተ ንጹህ ሰው ብትሆን ከእምነት ውጭ ነህ። በሔዋን ምሳሌ የተሰራ ገላ እንዴት እንደ ሸቀጥ ይቅረብ በያውላላ። ብዙ ሰዎች እንደሚሉት ግን ምንም አይነት ደስታ አሁን ሳነጻጽረው በሰባራ ሚዛን የተመዘነ ደስታ ነው ያለው። ሁልጊዜ የምትቆጨኝ ነገር አለች። እናቴ የሰጠችኝ የወርቅ ቀለበት ነበረ። ስሜ ፍሬ እግዚእ ምስጉን ይባላል። ብዙ ሰዎች የስሜ ትርጉም ግራ ያጋባቸው የእግዚአብሔር ፍሬ ማለት ነው። ባጭሩ የምኖረው አውቶቡስ ተራ አካባቢ ነው። ከአውቶቡስ ተራ አካባቢ ነው የመጣሁት። የትምህርት ደረጃ የትምህርት ሁኔታ ያው እዛው አካባቢ ባለ ትምህርት ቤቶች ነው የተማርኩት፣ አዲስ ከተማ ትምህርት ቤት። ብዙ ኃጢአት ሁሉ ትቶ እንደገና አዲስ ቶ በምህረቱ ያቆመኝ ያሰው ነኝ። ወደ ሱስ ዓለም ደግሞ የገባሁበት ሁኔታ የኔ የተለየ ነው። ከሌሎች ወንድሞች እና እህቶች የተለየ ነው የገባሁበት ሁኔታ። እንዴት ነው? በአጋጣሚ እህቴ ጠንቋይ ብትሄድና እሷን ይጠብቅ በሚል ሁኔታ ነው የሄድኩት። እሷን ለመጠበቅ ታላላቅ ወንድሞች እያሉኝ ነው። በነገራችን ላይ ለካ አሁን ሲገባኝ ሰይጣን ሆን ብሎ እኔን አታክ ለማድረግ የተጠቀመበት ዘዴ ነው ብዬ አስባለሁ። ለምን ትልልቆቹ መጠበቅ እየቻሉ ማለት ጾታዊ ትንኮሳ እንዳይደረግ ለማለት ነው። ትልልቆቹ መጠበቅ እየቻሉ እኔን ይጠብቃት ብለው መውሰድ እና እዛ ነው አታክ የተደረግኩት። ከዛ በኋላ በቃ ሰው እንዴት ፍየል ነው ወይ የሁሉ ቅጠል የሚበላው ስል የነበርኩ ሰውዬ ደረጃ አንድ ሆንኩኝ እና ከ25 ዓመት በላይ በጫት ሱስ እና በሺሻ ሱስ። ለነገራችን ላይ ገንዘቡ ኬትም ለዚህ ነገር አይጠፋም። ትውልድ የአውቶቡስ ተራ አካባቢ ስለነበረ በተገኘ አጋጣሚ ሁሉ እንንቀሳቀሳለን። ከብረት ሱቅ ስኳር አውጥቶ የመሸጥ ሁኔታ ነበረ። ከልጅነታችን አበባ ሰርቶ ለእንቁጣጣሽ የመሸጥ ሁኔታ ነበረ። ማአት አበባዎችን ለብዙ አካባቢ እናከፋፍል ነበረ። እንካሙ በጣም ነበረን። ጭራሽ ወደ ንግዱ ዓለም የቀረብን ነበረን። እየጠፋ ሲሄድ ግን ያው ታውቃለህ፣ ማአት ሱሰኛ እንደሚያደርገው ወደ ልብስ መሸጥ፣ ጫማ መሸጥ ነው የምትገባው። ብዙ በዛ አታክ አልተደረግኩም። ያው ህገወጥ ነጋዴ ነው የምትሆነው። ህገወጥ ነጋዴ ማለት ምንድን ነው? የቤት ቁሳቁስ እያወጡ የሚሸጡ ልጆች ነበሩ። የራሳቸውን ቁሳቁስ አውጥተው የሚሸጡ ልጆች ነበሩ። እኔ እንኳን ብዙ በዛ አይነት ነገር አልገባሁበትም ማለት እችላለሁ። ግን ያው ኦልሬዲ ነጋዴ ነው የሚያደርግ፣ የውሸት ነጋዴ። ትክክለኛ ነጋዴ ፍቃድ አውጥቶ በስነ ስርዓት አትርፎ የሚገባ ነው። ይሄ ግን የኪሳራ ነጋዴ ነው የሚያደርግ፣ ሱሱ የሚያመጣበት ተጽዕኖ ማለት ነው። ሌላው እኔ በጣም ማአት ጀማ ነበረኝ። በጣም አስቃለሁ፣ እጫወታለሁ። በእኔን ጨዋታ ተፈልጎ የማይመጣ ከየቦታው የትም ሀገር ብሄድ ግሩፔ ብዙ ነው። እና አሁን የተረዳኝ አንድ ነገር ምንድን ነው? ሰይጣን በጣም ብልጥ አይደለም። እኔን መልቀቅ አይገባውም ነበር። ብዙ ሰው አበላሽለት ነበረ እና ምንም አቅምም እንደሌለው የማውቀው በዚህ ነው። የግጥም ሰው ነኝ፣ ፈጥሬ መግጠም እችላለሁ። በዛ ሰዓት የነበረ ሁኔታ ነው ማለት ነው። እንግዲህ
ስፔሻሊ ቃጫጭር ግጥሞች በቃል መላቸው ነበሩና እነዛን ለመስማት በጣም ከትካይ ከያከባቢው ነው ሰው የሚመጣው እና ያው ትንሽ ጉረኛ ነው የሚያደርገው በነገራችን ላይ ሱሰኛ ስትሆን የሌለህን ደግ ነው የምትሆነው ቃሙ ነው በቃ ይምጣላችሁ ነው የነገ ሁኔታህን አጣቀው እና እንደዚህ አይነት ህይወት አሳልፍ ያለው ግን ጫት የሚያመጣበት ተጽኖ ወይም ሱስ የሚያመጣበት ተጽኖ ከህብረተሰቡ ውጪ ነው የምትሆነው ታማኒነት ታጣለህ የፈለገ አንተ ንጹህ ሰው ብትሆን ከእምነት ውጭ ነህ ቤተሰብ አያምንህም አካባቢ አያምንህም እጅ ይጠቋቋሙብሃል መጣ ትባላለህ አንዳንድ ልጆች እንዲያውም አንዳንድ ጓደኞቻችን ዝናቡ መጣ ነው ስማቸው ዝናቡ መጣን ተሳታቆት አትቀሩም የተሰጣ ልብስ ላይ ዝናቡ መጣ ይባሉ ነበረ ሀንግ የሚይዙ ልጆች ነበሩ ይሄ ሁሉ ማታ ሌላ ሰው ናቸው ጠዋት ሌላ ሰው ናቸው እና የማትገባበት ቦታ የለም ብድርማ ቶ እቃስ ይዞ መውሰድማ ቶ እና አዋራጅ የሆነ ነገር ነው ስፔሻሊ አንድ ማረሳት ግጥም አለች በሔዋን ምሳሌ የተሰራ ገላ እንዴት እንደ ሸቀጥ ይቅረብ በያውላላ እንደ ሸቀጥ እቃ ወሳጅ እንደሌለው ረክሶ ረክሶ ጥንቡን እንደጣለው በያውራ መንገዱ እንደተዘረጋው መቶ የነበረውን በሀያ ውሰዱ እንዳይባል ፈራሁ የምትል ግጥም ነበረች። አሳዛኝ ሰው ነበርኩ በኃጢአቱ ወደቀ። በጣም የሚገርማችሁ ነገር ብዙ ሰዎች አጋንንቱ ዓለም ስራው ምንድን ነው? ውሸት አይደል እንዴ? የውሸት ደስታ ነው ያለው። ደስታ የሰጠ ይመስልሃል? ደስታ ግን የለውም። አሁን ሲገባኝ ማለት ነው። ግን በዛ ሰዓት ዝም ብሎ ሙቀት ይሰጥሃል። አላንተ ሰው ያለህ አይመስልህም? ዓለምን ሙሉ ጨበጥክ ነው የሚመስልህ። በቃ ጠዋት ላይ እኮ ሲመጣ ምንም ነገር የለም፣ ባዶ ነው። እና የዚህ አይነት ስሜት አለው። ብዙ ሰዎች እንደሚሉት ግን ምንም አይነት ደስታ አሁን አሁን ሳነጻጽረው በሰባራ ሚዛን የተመዘነ ደስታ ነው ያለው። በነገራችን ላይ ነገ ልታገኘው የማትችለውን እቃ ነው በማይረባ ዋጋ የምትሸጠው። ይሄ ዴፊኒትሊ ምንም እኮ እንትን የለውም። አንተ የሚታይህ በዛ ሰዓት የምትቅመውና የምታጭሰው ነገር ብቻ ነው የሚታይህ። ነገ ስለማግኘት ስላለማግኘት አትጨነቅም በዛ ሰዓት። ስለዚህ እንደዚህ አይነት ነገር አዎ ተከስቶብኛል። ሁልጊዜ የምትቆጨኝ ነገር አለች። እናቴ የሰጠችኝ የወርቅ ቀለበት ነበረ በማስረብ በ250 ብር የሸጥኩት እስከ ዛሬ ያንገበግበኛል። ያንን ወርቅ የትም ላገኘው አልቻልኩም፣ ዲዛይኑን ጭምር ማለት ነው። እንደዚህ አይነት ነገር ይፈጥርብሃል። ለዛች ቀን ተብሎ እንደዚህ አይነት ነገር ውስጥ ትገባለህ ማለት ነው። ብዙ ኃጢአት ሁሉ ትቶ እንደገና አድሰቶ በምህረቱ ያቆመኝ ያሰው ነኝ። በነገራችን ላይ ብዙ የተጨነቁና ምክር ሁሉ ጠይቀው የሚመጡት እኔ ጋ ነው። ብዙ ወጣቶችን አማክር ነበር። በጣም የሚገርማችሁ ነገር በመልካምነት ጫት ውስጥ ሆኜ ነው ይሄን ሁሉ ምሰራ የነበረው። በጣም የሚገርማችሁ ነገር በጣም ተጨንቀው ከቤተሰብ ከምናምን ጋር የሚጣሉትን ሰዎች ያስታርቅ ነበረ። የማስታረቅ አገልግሎት ሁሉ ሰራ ነበረ እና እኔ ተፈላጊ ነበርኩኝ። በአጠቃላይ እዛ ሰፈር ላይ አለማቋረጥ ወደ መጨረሻ አካባቢማ ሰኞ ተጀምሮ ሰኞ ነበር የሚተፋው ጫቱ፣ ሳምንት ሙሉ ሳይተኛ ማለት ነው። ይሄ ከባድ ነው። ከቤተሰቦች ጋር በፍጹም አንስማማም። አዎ ተለያይተናል። በሙሉ ውጭ ሀገር ነው የሚኖሩት። እኔም አንደዋወልም ከነጨራሹ። ይሄ ሁሉ ያመጣው ምንድን ነው? ሱሱ ነው። እነሱ ብዙ ጊዜ የኛ ህብረተሰብ በሱሱ ውስጥ ካለ ተጠግቶ ሊያገኝህ አይፈልግም። በቃ ረግረግ ቦታ ላይ ቆምከው አንተ
ተጭኖ ሊከተህ ነው እንጂ የሚፈልገው እጁ ሊሰድልህ አይፈልግም። አሁን አንድ 3 ቸርቾች ይሆናሉ ከጂፒኤስ ጋራ ለወጣቱ ወጣቱን የምታደርግ ፕሮግራም እየሰሩ ያሉት። ከረግረግ ቦታ የቆሙትን ወጣቶች እጅ ሰጥቶ የመጎተት ስራ ነው እየተሰራ ያለው እና ደስ የሚል ነው። ብዙ ኃጢአት ሁሉ ትቶ እንደገና አድሰቶ በምህረቱ ያቆመኝ ያሰውን ነኝ። ጫቱን እኔ ጀመርኩት እዛ ጠንቋዩ ቤት ነው። ጠንቋዩ ነው የተመረቀ ጫት ያዝም ብለህ ተባልኩኝ። ያዝኩኝ ከመቅጽበት በኋላ እጄ ላይ የነበረው ጫት አፌ ውስጥ ነው ያለው በማላቀው ሁኔታ። ከዛ ወዲህ እኔ ኬክ ጣፍቶኝ አያውቅም። ጫቱን ወደ አፌ ካስገባው በኋላ የጫቱ ጣዕም እና የኬክ ጣዕም ብታቀርብልኝ እኔ የጫቱ ጣዕም ነበር የሚበልጥብኝ። እኔ ሌላ ነገር ከማህበራዊ ህይወት ያስወግድሃል። አረ ማት ትልልቅ ተጽዕኖ ነው ያሳደረብህ። ከሌቱ 9 ሰዓት ከሰል ሰርቅ ያለው ከከሰል ቤት ከሰል አልቆብኝ ለማጨስ ማለት ነው። ከዚህ ደረጃ ድረስ ነው እና ግን ከሌላው ወጣት እኔን ለየት የሚያደርገኝ ወደ ሱሱ ቤተሰብ ነው ገፍቶ የከተተኝ። ገብቷል። ኃላፊነቱን ቤተሰብ መውሰድ ነበረበት ብዬ አስባለሁ። እኔን ለማውጣት ያደረጉትም ጥረት አልነበረም። እግዚአብሔር ረድቶኝ ነው ከዚህ ህይወት ውስጥ እንደወጣ የሆንኩት ማለት ነው። ራሳቸው ከተውኝ ራሳቸው እንደ ወንጀለኛ ያዩኝ ነበረ። በጣም የሚገርማችሁ በዚህ ሁሉ ህይወት ውስጥ ታዲያ እኔ ያላሳለፍኩት ነገር የለም። ራሴን ለማሸነፍ ጫማ አዞር ነበረ። ጫት ቤት ራሱ ከፍቼ ነበረ ላለማጣት ማለት ነው። ብዙ አይነት ስራ ሰርቻለሁ። ብዙ ኃጢአት ሁሉ ትቶ እንደገና አድሰቶ በምህረቱ ያቆመኝ ያሰው ነኝ። አዎ ትዳር ነበረኝ። በ90 ኤርትራውያኖች ናቸው ተብሎ ተባረው ነው። የአንድ ልጅ አባት ነኝ። ከዛ ወዲህ ወደ ትዳር ህይወትም ምንም አስቤም አላውቅም። ትዳሬ በነገራችን ላይ ከሴት ቤት ወደ ወንድ ቤት ለመጀመሪያ ጊዜ ሽማግሌ የተላከው እኔ ጋ ነው። በጣም በሚገርም ሁኔታ ቤተሰቦቼ አንቀበልም አሉ። በጣም ብዙ አይነት ተግዳሮት ነው። ለምን ሰይጣን እግዚአብሔር ዓላማ ያደረገበትን ሰው አታክ ሲያደርግ በብዙ አቅጣጫ ነው የሚመጣው። አሁን ነው የገባኝ ይሄ ነገር፣ አሁን ባለሁበት ሁኔታ ማለት ነው። ፍቅርህን ያሳጣሃል። ለምንም ነገር ግድ እንዳይኖር ያደርጋል ሱስ። ትልልቅ የማውቃቸው ሰዎች አብረውኝ የነበሩ ሰዎች አሁን ትልልቅ ቦታ አሉ፣ ተሳክቶላቸው ማለት ነው። እኔ ግን ከጫቴ ላይ መነሳት አልፈልግም ነበር። ጫት ጀምሬ ማን ወንድንም ያስነሳኝ? እገሌ ሞተ ብትለኝ ለምን ታላቅ ወንድሜ አይቀጥልም ነበር ምለው። ስለዚህ ያ ሱስ ተጽዕኖ በጣም ከባድ ነው። እግዚአብሔር ሲረዳኝ የተወሰነ ነኝ። አጋጣሚ የሆነው ሰርግ ላይ ምናምን ሄጄ ከሆነ ካልቃምኩኝ ይጠጣለሁ እንጂ የመጠጥ እንኳን ፍቅሩ የለኝም። ብዙ ኃጢአት ሁሉ ትቶ እንደገና አድሰቶ በምህረቱ ያቆመኝ ያሰው ነኝ። ጂፒኤስ እየቃምኩ እያየሁ ነው እና ፕሮፌት ሄኖክ እየሰበከ እጁን ወደ እኔ ቀሰረ ይመስለኛል። እንደዚህ ይህ ሰውዬ መቃሜን እያየ ነው እንዲህ ብዬ አውቶማቲካሊ ተነካሁ ማለት ነው። አሁን ቤት ውስጥ ሆናችሁ በጫት ሱስ በምን እያለ እያገለገለ ነበረ። ልቤ ተነካ አውቶማቲካሊ። ከሰልም አልቆብኝ ነበረ። ሌሊቱ በነገራችን ላይ ዝም ብዬ ያየው ነበር። ዝም ብዬ ወደዋለሁ፣ ደስ ይለኛል። ለካ እግዚአብሔር አዘጋጅቶልን ነው ለእኛ። አውቶማቲካሊ የነበረውን ጠቅላላ ሰብስቤ አወጣው፣ ጣልኩ። በንጋታው ፕሮግራም ላይ ጂፒኤስ መጣው ማለት ነው።
ፍቅሩ እየጨመረ እየጨፈረ አዲስ ፍቅር ያዘኝ ማለት ነው። ቀርቼ አላውቅም በነገራችን ላይ ከባድ ችግር ካልገጠመኝ በስተቀር በጂፒኤስ ማለት ነው። በመጀመሪያ ደረጃ ጂፒኤስ ስመጣ ያየሁት ፍቅር ነው ያየሁት። ቀን ነው በአገልጋዮች በአሸሮች ራሱ በፕሮፊት ቀን ነው። እግዚአብሔር እንዴት አድርጎ ቢመርጣቸው ነው ብዬ እኔ ያልተመረጥኩ ሰው አድርጌ ራሴን አይቼ ማለት ነው። ቀን ነው በጣም መንፈሳዊ ቅናት ማለት ነው። እና በጣም ተደስቼ ተባርኬ ነው የሄድኩት። እና ምን አለ ቀን በቀን ፕሮግራም ባደረገው ይሉ ብዬ አጠገቤ ጋር ለነበረው ሰው ጠይቄው ነበር። እና የዛሬ ሳምንት ማለት የአርብ ሳምንት አግኝቶኛ ሰውዬ ታስታውሰኛለህ እንደዚህ ብለኝ ቀን በቀን ፕሮግራም የለም ወይ ብለኝ ነበር አለኝ። እና እንደዛ እስከዛ የሚሰማ ጠልቆ የሚገባ ነገር አለ። ዝም ብሎ እኮ ፍቅር የሚባለው ነገር እኮ ጠልቆ ካልገባ ልብህን ካልነካው ደምስሮች ውስጥ ካልገባ እኮ ፍቅር አይደለም። ይሄ ከአንገት በላይ የሚባል ነገር አለ። እንደሱ አይነት ነገር አይደለም እኔ ጋ ያለው። እኔ ጋ ያለው ዲፕሊ ነው፣ ጠልቄ ነው የገባሁበት። አሁን የቤተሰብ ማዕረግ ሁሉ አግኝቻለሁ። ጂፒኤስ ከመጣሁ በኋላ ፋሚሊ ነኝ እኔ። አሁን ከፋሚሊ አልፎ ደግሞ አሁን ፕሮቶኮል ውስጥ ነኝ። ከፕሮቶኮል ውስጥ አልፎ ደግሞ እንደገና ፕሮፊት ባወጣልኝ ቃል መሰረት ተምሬ ጋዋን ለብሻለሁ። ከጫተራ ወደ ጋዋን መልበስ እንግዲህ ያስብሃል በጣም። እና ሰፈር አካባቢ ጋዋን ለብሼ ተመርቄ ስገባ ያሉኝ ነገር ምንድን ነው እንዴ ከጫተራ ነው ወይ ብለውኛል። እግዚአብሔር ታላቅ ነው፣ ክብሩን እሱ ይውሰድ። በእውነት እኔ በፍጹም አስቤውም አልሜ 12ኛ ክፍል ሳቆም ትምህርት የሚባል ነገር አይኑን አላይም ብዬ ያሰብኩ ሰው ነበርኩ። ግን በክራይስት ኤምባሲ ቸርች የፋውንዴሽን ፕሮግራም አለ ሲባል ሄጄ ስጠይቃቸው መዘገቡኝ። ወዲያው 6 ወር ኮርስ ወስጄ በሰርተፍኬት ተመረቁ። ግን ፕሮፊት ቃል ሲያወጣልኝ እግዚአብሔር እኔ ማስተምርህ ብለዋል ብሎ ነበር እጁን የጫነብኝ። በትክክል አስተምሮኛል እግዚአብሔር። ነቢይ ሄኖክ ፎርስ ኦፍ አትራክቲቭ አለው የተሰጠው። እኔ ብዙ ወደ ጌታ ከመጣሁ ቀን ጀምሮ ያልሄድኩበት ያልረገጥኩበት ቸርች የለም። ሰዎቹን ፍለጋ አይደለም፣ የእግዚአብሔርን መንፈስ ጥማቴ ነው። የተሰረቅኩትን የተበላሁትን ዘመን በመቆጨት ማለት ነው። ግን ፕሮፊት ሄኖክ ጋር ያየሁት ነገር ፎርስ ኦፍ አትራክቲቭ አለው፣ የሚያጣብቅ ነገር አለው። መድረክ ላይ ሆኖ ወደዚህና ወደዚህ ሲል አይንህን መንቀል አትችልም ከሱ ላይ። ያ ነገር ማግኔቱ አጣብቆኝ ነው። እና ከዛ መላቀቅ ደግሞ አትችልም። ብዙ ኃጢአትን ሁሉ ትቶ እንደገና አድሶ በምሕረቱ ያቆመኝ ያ ሰው ነኝ። በአሁን ሰዓት ያለሁበት ህይወት በጣም ደስ የሚልና ደስ የሚል ነው፣ በጣም በሚገርም ሁኔታ። ለምን አሁን እኔ እንደዚህ ወሬ ሊመስል ይችላል፣ ወይም ለሰዎች ለመሳብ ሊሆን ሊመስል ይችላል። እኔ አሁን ያለኝ 100 ከ100 የሆነ ሰላም ነው ያለኝ። ደስታዬ ምንም የሚሸራረፍ ደስታ አይደለም። ድሮ ሚዲያ አይ ነበር በየመሃሉ ቻናል፣ በፍጹም ሚዲያ አይቼ አላውቅም፣ እግዚአብሔር በሚያውቀው ማለት ነው። ቀጥታ ወደ ቻናል ነው የማየው። ምንም አይነት ዜና አሁን የትላንትና ዜና ምንድን ነው ብትለኝ አላውቅም፣ የለሁበትም። ለምን ወደ ሰማያዊነት ጉዞ ጀምሬያለሁና የማስተላልፈው መልእክት ምንድን ነው? ትላንትና የነበርንበት ህይወት የውሸት ደስታ የሚሰጥ ነው። ባዶ ባዶ አየር በጆንያ እንደ መሙላት የሚቆጠር ደስታ ነው በፊት የነበረ። በዚህ የተነሳ ማንኛውም እንግዲህ እኔን የሚመለከት ትላንትና ከነበረኝ ህይወት አስወጥቶ ዛሬ በሌለሁበት ሁሉ አካባቢ ላይ 2 ስልጣን ሰጥተውኛል። በሌለሁበት ተመርጫለሁ። አካባቢው እምነት እያሳደረብኝ እየሄደ ነው። ሌላም ሌላም ነገሮች እየመጡ ነው። ኃላፊነቶች እየበዙ ነው። ትላንትና ማልታመን የነበርኩ ሰውዬ ዛሬ እንደሱ አይነት ታማኝ ሰው የለም እየተባልኩ ነው። ከፖሊስ አካባቢ ከፍተኛ የሆነ
የምስጋና ሰርተፍኬት አግኝቻለሁ። ትላንትና በወንጀል ደረጃ ይፈልጋል የምትለኝ አይነት ሰው ዛሬ እንደዚህ አይነት ደረጃ ውስጥ ገብቻለሁ። እግዚአብሔር ታላቅ ነው። ሁሉም መንገዴን ሁሉ እያስተካከለልኝ ነው። ትላንትና ስመጣ የነበረኝን እንግዲህ እንትን ክፍሉ ያለውን ቪዲዮ ቢታይና ዛሬ ያለሁበትን እየጨመርኩ እየሰፋው እየሄድኩ ነው። እግዚአብሔር ታላቅ ነው። ሁሉ ነገሬ በጣም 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 በቃ እኔ ቀን በቀን ቢኖር ደስ ይለኝ ነበር። ከፕሮፊት ጋር መዋል አብራችሁ የምትሉ ሰዎች እንዴት የተባረካችሁ ሰዎች ናችሁ። እና የማስተላልፈው መልእክት ምንድን ነው? ኑ ትክክለኛው ደስታ ወደሚገኝበት እውነት ወዳለበት ወደ እግዚአብሔር መንግስት ትመጡ ዘንድ መልእክቴን አስተላልፋለሁ። ያሳለፍነው ህይወት በሙሉ የውሸትና ባዶ የነበረ ህይወት ነው። ጠዋት ወይም ደግሞ የማይጨበጥ ህይወት ውስጥ የነበረን ሰዎች ነን። ዛሬ ግን እግዚአብሔር በምህረቱ ጸጋውን አብዝቶልን ለዚህ ደረጃ በቅተናል። ይሁን አለ ሆነ።